ውድ የአሃዱ ቤተሰቦች ለዛሬ እየላችሁ የቀረብኩት ኢትዮጵያዊ ስንክሳር ደራሲ አቤ ጉበኛን ማን ገደለው በሚል ርዕስ ነው። ጥበቡ በለጠ ነኝ። በኢትዮጵያ ውስጥ ደራሲያን እና ብሎም የኪነ ጥበብ ሰዎች አሟሟታቸው እጅግ ዘግናኝ ሆኖ ቆይቷል። ከነዚህ ውስጥ በከፍተኛ ሰቆቃ በመገደሉ ምንጊዜም ታሪክ የማይዘነጋው አቤ ጉበኛን ነው። ደራሲ አቤ ጉበኛ በሥነ ጽሑፍ ሥራዎቹ ያመነበትንና እውነት ነው ብሎ ያሰበውን ሐሳብ ከመሰንዘር ወደ ኋላ ችላ ብሎ የማያውቅ እጅግ ደፋር የኪነ ጥበብ ባለሟል ነበር። በዚህም አጻጻፉ ምክንያት ጭንቅላቱ ተደብድቦ ሕይወቱ እንድታልፍ ተደርጓል። በአቤ ጉበኛ የሥነ ጽሑፍ መገለጫ ውስጥ በዋናነት የሚታወቀው ለድሃ ሕዝብና ለሀገሩ ኢትዮጵያ ይጠቅማል ብሎ የሚያስበውን ነገር መግለጽ ነው። ከዚህ በተቃራኒ ደግሞ ለሕዝብና ለሀገረ ኢትዮጵያ አይጠቅሙም የሚላቸው ተቋማትና ባለሥልጣኖች እንዲሁም ታዋቂ ሰዎች ላይ የሰላ ሂስ ይሰነዝራል። አቤ የሃይማኖት ሰዎችን ይነቅፋል። መንግሥትን በቀጥታ ይተቻል። የመንግሥት የመጨቆኛ አካሄዶችን እየተከታተለ ያጋልጣል። ለሀገርና ለሕዝብ አይጠቅምም የሚለውን የመንግሥት አሰራር ጥይት ከሚተፉ መሣሪያ ባልተናነሰ በብዕሩ ቀለማት ያርገበግባቸዋል። አቤ የደፋር ጸሐፊዎች ቁንጮ ነው። ደራሲነት እስከ መሥዋዕትነት የሚለውን አባባል ተግብሮ ያለፈ ጥበበኛ ነው። ለመሆኑ አቤ ጉበኛን ማን ገደለው? የት ተገደለ? አሟሟቱ እንዴት ነበር? የሚሉት ጥያቄዎች ለበርካታ ዓመታት ሳይታወቁ ቀርተው ነበር። ቢነገርም እንዲሁ በየኮሪደሩ ሹክሹክታ በስተቀር የተጠናከረ መረጃ የለም ነበር። ይሁን እንጂ በአቤ የሕይወት ታሪክ ላይ ሰፊ ጥናትና ምርምር ያደረገው ኤልያስ አያልነ በጥሩ የአጻጻፍ ገለጻ አቤን ዘክሮታል። መጽሐፍም አሳትሞ የአቤን ማንነትና አሟሟትንም ጭምር ይፋ አድርጎታል። የመጽሐፉ ርዕስም የአቤ ጉበኛ ብዕራዊ ተጋድሎ ይሰኛል። በዚህ መጽሐፍ ውስጥ አቤንና ሥራዎቹን፣ አቤንና ብዕራዊ ተጋድሎውን፣ አቤንና ግዞቱን፣ ሥቃዩን፣ አቤንና የመጨረሻ የሕይወት እስትንፋሱ መቋረጥን ጭምር እንቃኛለን። ከአቤ ጉበኛ የድፍረት ድርጊቶች መካከል ከሚጠቀሱት በርካታ ተግባሮች ውስጥ አንዷ የምትከተለዋ ነች። አንድ ቀን አቤን ሰዎች እንዲህ ብለው ይጠይቁታል። ሰፊው ሕዝብ ሲባል ምን ማለት ነው? አሉት። አቤም ሲመልስ ቢገሉት ቢገሉት የማያልቅ ብሎ መለሰ ይባላል። አንድ ጊዜ ደግሞ አቤ ሕፃን ሴት ልጁን ሁለት የተለያዩ ካልሲዎችን ያደርግላታል። ሰዎች መንገድ ላይ ያገኙትና ምን ነው ለልጅህ ሁለት ዐይነት ካልሲ አደረግክላት ሲሉት፣ ዓለምና ሶሻሊዝም እንዲህ የማይገናኙ ናቸው ብሎ መመለሱን ኤልያስ አያልነህ ያዘጋጃት መጽሐፍ ታወዛለች። አቤ ጉበኛ እንዴት ተገደለ? ለምን ተገደለ? የሚሉ ጥያቄዎች በብዙሃን ዘንድ ይነሳሉ። የአቤን ታሪክ በዝርዝር የሚያሳየን ኤልያስ አያልነ በግሩም የአጻጻፍ ትጋት አቤን ገልጾታል። ቀኑ ቅዳሜ ምሽት ነው። ወሩ የካቲት 1 1972 ዓ.ም ቦታው ደግሞ ጎጃም በረንዳ አካባቢ። ኢትዮጵያዊው ታላቅ የጥበብ ሰው አቤ ጉበኛ ቀበሌ 34 አካባቢ ከአስፋልቱ ዳር ተዘርግቶ ወድቋል። ጎጃም በረንዳ አካባቢ የሚኖሩ አቤን የሚያውቁ ሰዎች ተጠርተው መጡ። አቤ አንሱኝ አንሱኝ ተጠቃው እያለ ያለቅሳል። የመጡት ሴቶች ናቸው። ሊያነሱትም ሞከሩ፣ ጎተቱት፣ ሊሳካላቸውም አልቻለም። ሌሎችም ተሰበሰቡ። ኃይል ሲገኝ አነሱት። ከዚያም የወሰዱት ሆስፒታል አልነበረም። አቤ ቀደም ብሎ አርባ ምንጭ ሆቴል የሚባል ሆቴል ውስጥ መኝታ ክፍል ተከራይቷል። እናም ወደ መኝታ ክፍሉ ወስደው
አስተኙት ሲነጋም ማለትም እሁድ ጧት ፖሊስ መጥቶ ወደ ጳውሎስ ሆስፒታል ወሰዱት ሆስፒታል ከገባ ከግማይ ሰዓት በኋላ ዶክተሮቹ አቤ ጉበኛ መሞቱን አረጋገጡ ተጠቃው እያለ ሲያቃስት የነበረው አቤ ጉበኛን ማን መታው ምን ሆኖ ሞተ ሞቱ ከተነገረ በኋላ ቀብሩ ታሰበ ማን ይቀበረው ከሃያ መጻሕፍት በላይ ያሳተመ ጎምቱ ደራሲ ቀባሪ አጣ ማን ደፍሮ ሬሳውን ወስዶ ይቀበረው ማዘጋጃ ቤት ሊቀብረው ዝግጅት ላይ ነበር ነገር ግን ሲራክ ቀለመወርቅ የተባሉ ሰው አቤን ቀበርኩና አልቀበርኩኝምና ምን እንዳልሆን ነው ብዬ ቆርጬ ገባውበት ብለው ገቡበት በኋላም አስከሬኑ መመርመር አለበት ብለው በፖሊስ ወደ ዳግማዊ ምኒልክ ሆስፒታል ተወሰደ ተመረመረ ውጤቱ ምን ይሆን አቤን ምን ገደለው ማን ገደለው ከመርመራው በኋላ አቤ ጉበኛ መቀበር አለበት የጎጃም ወዳጆቹ ተባብረው አስከሬኑን ወደ ትውልድ ቦታ ወሰዱት ከዚያም ማክሰኞ የካቲት 4 ቀን 1972 ዓ.ም በባህር ዳር አውራጃ ባቸፈር ወረዳ ኢስማላ ጊዮርጊስ ገዳም ተቀበረ በኢትዮጵያ ስነ ጽሑፍ ውስጥ እጅግ ደማቅ ከሚባሉ ጥበበኞች መካከል አንዱ የሆነው አቤ ጉበኛ በምን ምክንያት ሞተ የሚለው ጥያቄ ሳይመለስ ለዘመናት ቆይቷል ዳግማዊ ምኒልክ ሆስፒታል የገባውና የተመረመረው አስከሬኑም ውጤቱ እንዳይነገር ታፍኖ ለረጅም ዓመታት ተቀመጠ በዘመኑ የነበሩት የፖሊስ መርማሪዎች ፖሊሳዊ ግዴታቸውን ሳይወጡ ቀሩ የአቤ ጉበኛ ብዕር ለኢትዮጵያ ሕዝብና ለሀገረ ኢትዮጵያ እድገትና ስልጣኔ የሚታተር ነበር ይሁን እንጂ ሲሞት ደግሞ ሁሉም ዝም አለ ሐቀኛ ደራሲ አድናቂዎች እንጂ ወዳጆች አይኖሩትም የሚለው የበዓሉ ግርማ አባባል እውነት ነው እናም የአቤ ጉበኛ ሞት ተደፋፈነ ደሙን የሚጠይቅለት ጠፋ ኮከብ የተባለ መጽሔት አንደኛ ዓመት ቁጥር 1 1985 ዓመተ ምህረት ላይ ያወጣው ጽሑፍ ስለ አቤ ጉበኛ የሕይወት ታሪክ የሚያወሳው መጽሐፍ ይዘክራል እንዲህ ይላል የልጆቹ እናት የልብስ ሻንጣውን ከሶስተኛ ፖሊስ ጣቢያ በተረከቡበት ወቅት በግድያ ተጠርጥረው የታሰሩ ለጊዜው ማንነታቸው ያልታወቀ ሦስት ግለሰቦች እንደነበሩ ቢገለጽላቸውም ብዙም ሳይቆዩ ተጠርጣሪዎቹ በመንግሥት ትእዛዝ ተፈተዋል ከዚህ በኋላ ውሾን ያነሳ ውሾ ይሁን ሆነና ቄሱም መጻፉም ዝም አሉ እንዴት ሞተ የሚለው ጥያቄ ግን የትኛው ክፍልም አላነሳም ብቻ አልፎ አልፎ አፋቸውን አቀራርበው ሰዎች በሹክሹክታ ማውራታቸው አልቀረም ታዲያ ዙሪያቸውን በሚገባ ከቃኙ በኋላ ነው በዝቅተኛ ድምፅ አቤን መንግሥት ነው የገደለው የሚሉት የአቤ ጉበኛ ገዳይ በይፋ አልታወቀ አለ እንደውም የደርግ ሊቀመንበርና የሀገሪቱ ፕሬዝደንት የነበሩት ኮሎኔል መንግሥቱ ኃይለ ማርያም አደናጋሪ ንግግር እንዳደረጉ ይነገራል የአቤን ገዳይ እንዳይታወቅ ሆን ብለው መሸሸግ ፈለጉ እናም ቅዳሜ ህዳር 27 ቀን 1973 ዓ ም ለኢትዮጵያ ሕዝብ ንግግር ያደርጉ ነበር ንግግሩ ደግሞ የተደረገው የኢትዮጵያ ሕፃናት ቀን ሲከበር ነው በንግግራቸው መሃል ስለ ሟቹ ደራሲ አቤ ጉበኛም ጣል አደረጉ እንዲህም አሉ አብዮቱ ሕፃናትን ከረሃብ ከበሽታ ከትምህርት ጥማት ብቻ ማስጣል ሳይሆን ከእንዲህ ዐይነቱ ርኅራሄ ከሌለው ተጽዕኖና የተሳሳተ አመለካከት ማዳን ይኖርበታል በዚህ ረገድ ዛሬ ከመካከላችን የማይገኘው በጊዜው ተጨባጭ ሁኔታና ባለው ጸረ ፊውዳላዊ አቋም አልወለድም የተሰኘ ድርሰቱን ለኢትዮጵያ ሕዝብ አበርክቶ የነበረውን የሟቹን የአቤ ጉበኛን አባባል ያስታውሰናል እያሉ መንግሥቱ ኃይለ ማርያም ተናግረዋል በቅኔ ሊናገሩ የፈለጉት እኔ አልገደልኩትም ለማለት ነው ግን አያሌ ማስረጃዎች የእርሳቸው መንግሥት አቤን እንደገደለው ይመሰክራሉ ምክንያቱም እንደ ኤልያስ አያልነ ጥናት መንግሥታዊ የሆነው አዲስ ዘመን ጋዜጣ ራሱ የአቤን ሞት በአጭር ዜና የዘገበው ከተቀበረ ከዘጠኝ ቀናት በኋላ ነው ይላል ለዚያውም በወቅቱ የነበረው የደራሲያን ማኅበር ባደረገው ውትወታና ጉትጎታ ነው ዜናው የተሠራለት